ለሶስት ተከታታይ አመታት ሰፊ ችግኝ ተከላ ካሄደችው አዲስ አበባ አራተኛውን ዙር የአረንጓዴ አሻራ መርሃ ግብር አስጀምራለች። የኮልፌ ቀራኒዮ ክፍለ ከተማም አራተኛውን ዙር የአረንጓዴ አሻራ መርሃ ግብር ለማካሄድ የተለያዩ የቅድመ ዝግጅት ስራዎችን ሲያከናውን ቆይቶ በዛሬው ዕለት አስጀምሯል። መርሃ ግብሩን በክፍለ ከተማ ደረጃ አስጀመረው የኮልፌ ቀራኒዮ ክፍለ ከተማ በክረምቱ ከ700,000 በላይ ችግኞችን ለመትከል እቅድ መያዙን የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ ገልጸዋል። በዚህ በክረምቱ ፕሮግራም ከ700,000 በላይ ችግኞችን ነው ክፍለ ከተማችን ላይ ልንተክል ያሰብነው። ይሄ እንግዲህ ወረዳ 6 ጦጣ ገደል፣ በተለምዶ ጦጣ ገደል ተብሎ የሚታወቅ ነው፣ እዚህ የሚተከል ነው። በዛሬው ቀን ብቻ ራሱ ከ10,000 በላይ ችግኞችን እንተክላለን ብለን ነው የምናስበው። በጋራ ነው የተተከለ ያለው። አሁን ዝም ብለን እኛ ክፍለ ከተማ ብንወስድ ከአስሩ ወረዳዎች የመጡ የተለያዩ ህብረተሰብ ክፍሎች፣ በጎ ፈቃደኞች፣ ባለሀብቶች፣ አመራሮች፣ ነዋሪዎች፣ ምሁራን፣ በተመሳሳይ መንገድ ከውጭ ሀገር የመጡ ከአዲስ አበባ ተወላጆችም ከአዲስ አበባ ውጭ ያሉ የዲያስፖራ አባላትም አሉ። ለተከላ ነው የመጡት። እንግዲህ የተጀመረው አብሮነት፣ የመተሳሰብ፣ የመተጋገዝ ባህላችን እንዲጎለበት ትልቅ አቅም ነው የሚሆነው። ከችግኝ ተከላው ባለፈም የጓሮ አትክልቶችን ከማልማት ጀምሮ በክረምቱ የአቅመ ደካማ ቤቶች እድሳት እንደሚደረግላቸውም አቶ ጀማል ረዲ ተናግረዋል። መጪው ክረምት በርካታ የበጎ ፈቃድ አገልግሎት ስራዎችን ልንሰራ ነው። አንዱ አገራችን አረንጓዴ ማልበስ ነው፣ አገራችን ማልማት ነው። በሌላ መንገድ ደግሞ ባለፉት 4 ዓመታት የጀመርናቸው የሰውኛ ስራዎች ለአቅመ ደካሞች ቤት የመጠገን፣ ተማሪዎችን የማስጠናት፣ አካባቢዎችን መንገዶችን የማስዋብ እንደዚሁም በከተማ ግብርና ሁሉም እንዲሳተፍ የጀመርናቸው እነዚህን አጠናክረ በመቀጠል ያሰብናቸውን ስራዎች እንድናሳካ ሁሉም እንዲያግዘን ነው ጥሬን ማስተላለፈው። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የክፍለ ከተማው አመራሮችና ነዋሪዎች በበኩላቸው የችግኝ ተከላ መርሃ ግብሩ በተለይ አንድነትንና አብሮነትን ከማጠናከር አኳያ ትልቅ ሚና እንዳለው ተናግረዋል። ይህን አሁን የምናስቀምጠው አሻራ ለቀጣይ ትውልድ የተሻለች ሀገር ለማስረከብ ያው በጠቅላይ ሚኒስትራችን ጥሪ መሰረት ትልቁን ሚና እየተወጣን ያለ ነው። ይሄ ደግሞ ቀጣይ ትውልድ ያለ ስጋት የሚኖርባት ዓለምን አገር ለመፍጠር ትልቅ አስተዋጽኦ አለው ብዬ አስባለሁ። እንዲህ አይነት ሀገራዊ ጥሪ ላይ በጋራም ስንሳተፍ አብሮነታችን እንደኛው መገለጫችን ነው። ለውጥ ማምጣት የሚቻለው በእኛ ሀገር ታሪክ ከኋላም ስናየው ማሸነፍ የምንችለው መሻገር የምንችለው አንድ ስንሆን ነው። አንድነት በጣም ወሳኝ ነው። ሰው በብሔር በሃይማኖት በተለያየ ነገር ሳይከፋፈል አንድ ከሆን እንሻገራለን፣ ለውጥ እናመጣለን። በችግኝ ተከላ መርሃ ግብር ላይ የተገኙ የዲያስፖራ አባላት በበኩላቸው በክረምቱ የችግኝ ተከላ መርሃ ግብርን ጨምሮ በተለያዩ የበጎ ፍቃድ ተግባራት እየተሳተፉ እንደሚገኙ ገልጸዋል። ከከንቲባችን ጋር፣ ከጠቅላይ ሚኒስትር ቢሮ ጋር፣ ከውጭ ጉዳይ ጋር፣ ከዲያስፖራ ኤጀንሲ ጋር በመሆን ማህበራችን በሁሉም ፓርቲስፔት በሁሉም መርሃ ግብር ላይ በተለይ በአረንጓዴ አሻራ ላይ እና በመልሶ ማቋቋም ላይ ከግለሰብ ደረጃ እስከ ማህበር ፓርቲስፔት እያደረግን ነው። ለእኛ ለዲያስፖራ ከህዝባችን ጎን የመቆም አማራጭ የለን። በጣም አቅመ ደካማዎች ያሉበት አካባቢ ያለው ኮልፌ እሱን በማደስ ችግኝ በመትከል ሌላም ማለት ወጣቱን በተለይ እነዚህ ዛሬ በጫት ቤት በየቦታ የሚሄዱ ወጣት አቅፈን ወደ ስራ እንዲገቡ ለማድረግ ነው። ክፍለ ከተማው ከችግኝ ተከላ መርሃ ግብሩ ጎን ለጎንም በክረምቱ የ150 አቅመ ደካማ ቤቶችን እድሳት እንደሚያደርግም አስታውቋል።